ቀጣይ የምናየው እንዴት አድርገን በሆስቲንገር ዲፕሎይ እንደምናደርግ ነው። ሆስቲንገር ላይ የተወሰኑ ስቴፖች አሉ። ማንኛውም እንደዚህ አይነት ዲፕሎይ የምናደርግባቸው በተለይ ፔድ የሆኑ ሆስቲንግ ፕሮቫይደሮች ላይ የራሳቸውን ዶክመንቴሽን ስላላቸው ያንን ዶክመንቴሽን ተከትለን ነው አንዱ ዲፕሎይ የምናደርገው። ሆስቲንገር ላይ ዲፕሎይ ለማድረግ መጀመሪያ ጄሰን ፋይላችን ውስጥ ሆም ፔጅ በምትል ዶሜናችንን ፓስ እንድናደርግ ይጠይቀናል ማለት ነው። ዶሜናችንን ፓስ እናደርጋለን። ከዛም በመቀጠል ያው እነዚህ የራሳችንን ስም መጠቀም እንችላለን። ከዛ ፋይል ማኔጀራችን ውስጥ ደግሞ ፐብሊክ ኤችቲኤምኤል ፎልደር ውስጥ እቺን ኤችፓናል አክሰስ ፋይላችንን ክሬት ማድረግ አለብን ማለት ነው። ፋይል ክሬት አድርገን እዚህ ጋር የምናየው አጠቃላይ እሱ ውስጥ ፔስት ማድረግ ይቻላል ማለት ነው። እነዚህን ስቴፖች ተከትለን በመቀጠል ፋይላችንን ዲፕሎይ ማድረግ እንችላለን ማለት ነው። ስለዚህ ማችን ሆኖ ፓኬጅ ውስጥ ሄደን ይህንን ስራ የምንሰራው መጀመሪያ ቢውልድ ከማድረጋችን በፊት ነው ማለት ነው። ስለዚህ ፋይል ልደልታልና ፓኬጅናችን ውስጥ እንመጣና እዚህ የመጀመሪያው ሴክሽን ውስጥ ስዊች እንዳ ኮፒ ማድረግ ይችላል። ዲስክሪፕሽናችን የራሳችን መክተት እንችላለን። ኔምም እንደዛው እዚች ጋር ግን የምንከተው ዶሜን ኔማችን ይሆናል ማለት ነው። ሆስቲንገር ላይ ዲፕሎይ ለማድረግ የምንጠቀምበት ዶሜን ኔማችንን አምጥተን እንከታለን እዚች ጋር። ይህን ካደረግን በኋላ ነው በቀጥታ ኤንፒኤም ራን ቢሆን እንደ ቅድሙ በኖርማል ፔስት ፋይል ዲፕሎይ የምናደርግበትን ሊስት ፎልደራችንን ወይም ደግሞ ቤኒፊት ከሆነ ቢውልድ የምትል ፎልደራችንን ቢውልድ ማድረግ ያለብን ማለት ነው። ፕሮሰስ ከጨረስን በኋላ ከዛም በመቀጠል የሆስቲንገር ፋይል ማኔጀር ኤችፓናላችን ጋር እንመጣለን ነው። ኤችቲኤምኤል ፎልደራችን ውስጥ በመጀመሪያ ያችን ፋይል ክሬት ማድረግ አለብን። ፋይል ክሬት ለማድረግ ኒው ፋይል የምትለዋን በመጫን በቀጥታ የሚመጣልን ቦክስ ውስጥ እዚህ ጋር የተባለውን ቀጥታ ያመጣ ኮፒ ፔስት ማድረግ እንችላለን። የመጀመሪያው ፋይል ኒውን በዚህ መልክ ሴቭ አድርጎ ስለሆነ ፋይላችንን ክሬት እናደርጋለን ማለት ነው። ያንን ፋይል ክሬት ካደረግን በኋላ እዚህ ጋር ያለውን ኮፒ አድርጋችሁ ፔስት አድርጉ ስለሚል ይሄን ፔስት እናደርጋለን። በመቀጠል ቶፕ ኮርነር ጋር ሴቭ እናደርግና እንወጣለን ማለት ነው። ይህን ካደረግን በኋላ ኔክስት ስቴፓችን የሚሆነው ይህችን ፎልደር ዲፕሎይ ማለት ነው ማለት ነው። እዚህ ጋር እንዳለ ፋይሎች ወደ ሆስቲንገራችን ዲፕሎይ እናደርጋለን ማለት ነው። አሁን የሆስቲንገራችን ፋይል ማኔጀር ፐብሊክ ፎልደር ውስጥ ያቺ ፋይላችን ወይም ደግሞ ፎልደራችን ውስጥ ያለው ኮንቴንት ዲፕሎይ ተደርጎ ይህን ቼክ ለማድረግ ሆስቲንገራችን ላይ መጥተን የገዛነውን ዶሜን ከሚሰጣል ዲፕሎይ አድርገን ያንን ማሴት አለበት ማለት ነው። በዶሜናችን በገዛነው ዶሜን ስር። ስለዚህ በዚህ መልክ ወይም ደግሞ በሆስቲንገር ላይ ዲፕሎይ ማድረግ እንችላለን